እንኳን ለቅዱስ ያሬድ ዓመታዊ በዓል በሰላም አደረሳችሁ። የጻድቅ መታሰቢያ ለዘላለም ይኖራል። መዝሙር 111 ቁጥር 6 ኑ የቅኔና የዜማ ደራሲ ሆነውን ኢትዮጵያዊውን ሊቅ ቅዱስ ያሬድን እንዘክር። የሱራፌል አምሳላችን የሆነ ቅዱስ ያሬድ የተሰወረበትን ቀን ምክንያት በማድረግ እሁድ ግንቦት 11 2016 ዓመተ ምህረት ከቀኑ ከ7 ሰዓት ጀምሮ በጠቅላይ ቤተ ክህነት ጽራ ተዋህዶ አዳራሽ ይህንን ታላቅ የቤተ ክርስቲያን የሀገር ባለውለታ የሆነውን ቅዱስ ያሬድን ለመዘከር እንዲሁም ከቅዱስ ያሬድ ረድኤትና በረከት ለመካፈል ሁላችሁም በክብር ተጠርታችኋል። በዕለቱ ብፁዓን አበው ሊቃነ ጳጳሳት፣ ሰባኪያነ ወንጌል፣ ጥሪ የተደረገላቸው እንግዶችም ይገኛሉ። እርሱም የበረከቱ ተካፋይ እንዲሆኑ በክብር ተጋብዘዋል። አዘጋጅ የማኅበረ ቅዱሳን መዝሙርና ኪነ ጥበባት አገልግሎት ማስተባበሪያ። ግንቦት 11 አይቀር፣ ግንቦት 11 አይቀርም። ኑ የቅኔና የዜማ ደራሲ የሆነውን ቅዱስ ያሬድን እንዘክር።